ሰላም እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ለዛሬ ይዤላችሁ የቀረቡት ቪዲዮ ጤናማ፣ ቀላልና በጣም የሚጣፍጥ የሰላጣ አሰራርን ይሆናል። እስከ መጨረሻው ከኔ ጋር ከሆናችሁ እንግዲህ ሙሉ ቪዲዮ የምታዩት ይሆናል። ሰብስክራይብና ላይክ እያደረጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝን ግብአት አጥቤ አዘጋጅቻለሁ። 2 ፍሬ ካሮት፣ 1 ሎሚ፣ ነጭ ሽንኩርት 2 ፍሬ፣ ቲማቲም 2 ፍሬ፣ ሽንኩርት 2 ፍሬ፣ ቃሪያ 2 ፍሬ፣ ሰላጣ እንደ ፍላጎታችሁ፣ ጥቅል ጎመን እዚህ ጋር አዘጋጅቻለሁ። ከዚያ በኋላ ምንድን ነው የምናደርገው? ያው አትክልቶቹን አጥበን ካዘጋጀን በኋላ ሰላጣውን እንደዚህ ግንዱን ስለማልፈልገው ቅጠሉን ብቻ ስለሆነ መጠቀም የምፈልገው እንደዚህ ቆርጬ አወጣዋለሁ፣ የማልፈልገውን ነገር ማለት ነው። በቢላዋ መክተፍ ካልፈለጋችሁ በእጃችሁ ቆረጥ ቆረጥ ማድረግ ትችላላችሁ ሰላጣውን። ከዚያ በኋላ እንደዚህ እኔ እንደምፈልገው እንደዚህ ከትፍ ያዘጋጀሁት፣ ከዚያ በኋላ የምናዘጋጀው እቃ ላይ እናስቀምጠዋለን ማለት ነው። እየከተፍን ሁሉንም አትክልቶች ሽንኩርቱንም በቁመቱ ስላይስ አድርጌ እከትፈዋለሁ። ስናዘጋጅ ያማረ ስናየው ቆንጆ እንዲሆንልን ነው እንደዚህ የምንከትፈው። እንደ ፍላጎታችሁ ነው፣ እናንተ እንደሚመቻችሁ እንደሚቀላችሁ አድርጋችሁ መክተፍ ትችላላችሁ። ሽንኩርቱንም እንግዲህ እንደዚህ አድርጌ ከትፌ ካዘጋጀው በኋላ ያዘጋጀሁት ሰላጣ ጎመን ላይ ሰላጣ ቅጠል ላይ ጨምረዋለሁ። ጎመን መጠቀም ትችላላችሁ፣ በደንብ አጥባችሁ ወይም ገንፈል በማድረግ ከዚያ በኋላ ታቀዘቅዙትና ጎመንም መጠቀም ትችላላችሁ። ቲማቲሙንም እንደዚህ ማልፈልገውን ካወጣሁ በኋላ ስላይስ አድርጌ በስሱ እከትፈዋለሁ። በጣም በስሱ ብንከትፈው ጥሩ ነው፣ ለአበላል እንዲመች ማለት ነው፣ በጣም ወፍራም እንዳይሆንባችሁ። ከዚያ በኋላ እየከተፍን እንግዲህ ሁሉንም አትክልቶች እንቀላቅላቸዋለን አንድ ላይ ማለት ነው። ቲማቲሙንም እንደዚህ አዘጋጀሁት። ከዚያ በኋላ እንደዚህ ሽንኩርቱና ሰላጣው ላይ ጨምረዋለሁ ማለት ነው። በጣም ጤናማ ነው፣ ቀላል ነው። ሰብስክራይብ እያደረጋችሁ ተቀላቀሉኝ። ቪዲዮ ስትመለከቱ ደግሞ ላይክ ብታደርጉልኝ ቪዲዮዬ ለሌላ ሰው እንዲደርስ ያግዘኛልና ላይክ እያደረጋችሁ እስከ መጨረሻው ተመልከቱት። እንግዲህ እንደምትመለከቱት ቲማቲሙን ቆርጬ ከጨረስኩ በኋላ ጥቅል ጎመኑን ደግሞ ግንዱ ወፍራም እንዳይሆንባችሁ ሳሳይ አካል በኩል ብታደርጉት ጥሩ ነው። ጥቅል ጎመኑም እንደዚህ ከትፌ ከጨረስኩ በኋላ እቀላቅለዋለሁ እዚህ ቲማቲሙ ላይ። በስስ በስሱ ነው መክተፍ ያለብን። ጥቅል ጎመኑንም በጣም ስስ ቢሆን ጥሩ ነው። ከዚህም የበለጠ ደቀቅ አድርጋችሁ ክተፉት። እንግዲህ ጥቅል ጎመኑንም እንደዚህ አድርጌ ከጨረስኩ በኋላ ቃሪያ ነው። ቃሪያውን ደግሞ ፍሬውን አወጣዋለሁ። እንደዚህ ከሰነጠቁ በኋላ ፍሬውን ስለማልፈልገው አወጣዋለሁ። በጣም ነው የሚጣፍጠው፣ በጣም ቀላል ነው። በዚያ ላይ ደግሞ ጤናማ ነው። እንደዚህ አድርጋችሁ ሰርታችሁ ሞክሩት፣ በጣም ይጣፍጣል። ከዚያ በኋላ ቃሪያችንና ጥቅል ጎመኑ ላይ ቃሪያውን አደረግኩት። እናንተ እንግዲህ እንደምትፈልጉት እያሰባጠራችሁ እንዲያምርላችሁ ነው ስታቀርቡ ስትመገቡ እንዲያምር እንደዚህ አድርጋችሁ መክተፍ ነው። ካሮት ነው። ካሮቱን ደግሞ እንደዚህ አድርጌ ከተፍኩት እንደምትመለከቱት በቀጫጭኑ በመፈቅፈቂያ መፋቅም ትችላላችሁ። ከዛ በኋላ እንደተለመደው እንደዚህ እናደርግና እናስተካክለዋለን። እንደዚህ አድርጌ ከጨረስኩ በኋላ በመቀጠል ቲማቲም ከላይ ማድረግ ትችላላችሁ። አነስ ስላለኝ እኔ የመጀመሪያው ቲማቲም ግማሽ ጨምር ያለው እዚህ ጋር መጠኑን ያልነገርኳችሁ እንግዲህ እናንተ እንደምትፈልጉት እንድታዘጋጁ ነው። ነጭ ሽንኩርት 2 ፍሬ ከፍ ከፍ ያለ ተጠቀም ያለው ድቅቅ አድርጌ እከትፈዋለሁ። ነጭ ሽንኩርቱን በጣም ድቅቅ ማለት አለበት፣ ያው ኃይለኛ ስለሆነ ስለሚያሰማ ድቅቅ አድርገን ካዘጋጀን በኋላ ቅመሙን ለብቻ ነው የማዘጋጀው። ከዚያ በኋላ ነጭ ሽንኩርቱን እንደዚህ ከቅመሞቹ ጋር ነው የምቀላቅለው። ነጭ ሽንኩርት ካደረግኩ በኋላ ቁንዶ በርበሬ 1 የሻይ ማንኪያ ቁንዶ በርበሬ ተጠቀምኩ። መከለሻ ነው፣ መከለሻ 1 የቡና ማንኪያ ትንሿን፣ ጨው 1 የሻይ ማንኪያ፣
ያልሞላ ያው እንደምትፈልጉት ነው። አለ መጨመር ትችላላችሁ። ሚጥሚጣ ነው የጨመርሁት። በርበሬ መጠቀም ትችላላችሁ። ትንሽዬ የአንድ የሻይ ማንኪያ ሚጥሚጣ ተጠቅም ያለው። ሎሚ አንድ ሎሚ እጠቀማለሁ፣ ወይም አራት የሾርባ ማንኪያ ውሃውን ማለት ነው። የሎሚውን ጭማቂ ማድረግ ትችላላችሁ። እንደዚህ አድርጌ ሎሚውን ጨመቅሁት። እንግዲህ የተጠቀምኩት እንዳያችሁት ነው። አችቶ ሁለት የሾርባ ማንኪያ አችቶ ምጨምራለሁ። ዘይት አምስት የሾርባ ማንኪያ ዘይት ተጠቅም ያለው አምስት የሾርባ ማንኪያ ዘይት አችቶ፣ ያው እንዳልኳችሁ ነው። ሁለት የሾርባ ማንኪያ አችቶ ሎሚ ስለተጠቀምኩ ማለት ነው። ሎሚ ማትፈልጉ ከሆነ መጨመር ማትፈልጉ ከሆነ አችቶን ብቻ ሶስት የሾርባ ማንኪያ ማድረግ ትችላላችሁ። ቅመማ ቅመሞቹን እንግዲህ በሚገባ ጨው፣ ሁሉ ነገር እንዲዋሃድ በደንብ አድርገን እንደዚህ እንቀላቅለዋለን። እንደምትመለከቱት ነው። ከዛ በኋላ ያዘጋጀነው አትክልት ላይ ሶሱን እንገለብጠዋለን ማለት ነው። እንደዚህ እንጨምርና በደንብ አድርገን እናቀላቅለዋለን። በጣም ነው የሚያጣፍጠው። ይህ እንግዲህ ለየት አድርጌ ነው ቅመሙን ስሰራ አይታችኋል። እዚህ ላይ ሙስታርድ መጠቀም ትችላላችሁ፣ የስናፍጭ ማለት ነው። እኔ ግን ዛሬ እንደዚህ አድርጌ ነው ያዘጋጀሁት። በጣም ነው ሽታው፣ ሁሉ ነገር ነው የሚጣፍጠው። እንግዲህ እንደዚህ ሰርታችሁ ሞክሩት። ሰላጣን ለየት አድርጋችሁ ቅመሞቹ፣ ሁሉ ነገር በጣም እንዲጣፍጥ ነው የሚያደርገው። እንግዲህ በደንብ አድርጌ አቀላቅለዋለሁ። ቅመሙና አትክልቶቹ በደንብ አድርገን እንዲዋሃዱልን አድርገን ካዘጋጀን በኋላ እንግዲህ እንደዚህ ጨርሻለሁ። በጣም ነው ሽታው የሚጣፍጠው። እዚህ ጋር ዳቦ አዘጋጅቻለሁ። እንግዲህ እናንተ ከፈለጋችሁ በዳቦ ከፈለጋችሁ ሌላ ወጥ አዘጋጅታችሁ እንጀራ በእንጀራ መብላት ትችላላችሁ። እንደምንፈልገው አድርገን የምንመገበው ሰላጣ ነው ዛሬ ይዤላችሁ የቀረቡት። ስለሚያቃጥል ወይ በእንጀራ ወይ በዳቦ መበላት አለበት ማለት ነው። እንደዚሁ ያው ቃሪያ አለው፣ ሚጥሚጣ አለው፣ ቁንዶ በርበሬ ምናምን ስላለው ዳቦ ወይም እንጀራ ያስፈልገናል። እንግዲህ እኔ እንደዚህ ያሳየኋችሁ እንደምትመለከቱት እንጀራ አደረገው፣ ከዛ ዳቦ አለኝ በምፈልገው እበላለሁ ማለት ነው። እንግዲህ እንደዚህ ቆንጆ አድርጌ አዘጋጅቼ ጨርሻለሁ። በዚህ መልኩ እንደምታዘጋጁና እንደምትሞክሩት ተስፋ አለኝ። ላይክ እያደረጋችሁ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻው።